አይ አለማሰብ የሚለው ቅድም ያልከኝ ነው። ኦቨርቲን ነው አንዳንድ ይወጣል እንጂ ኦቨርሊ ይፈስታል። አለማስ ማን ነው ማለት ነው? Thank you.
ስለዚህ የኮንትራክቱ በአርቴታ በኩል የማራዘሚያ ኮንትራክቱ ለማራዘሚያ ሐሳብ ስካውን የቀረበለት አይደለም። ይሄ ላካዜት እንግዲህ በተለያዩ ቡድኖች ይፈልጋል። በተለይ ደግሞ አትሌቲኮ ማድሪድ ነው እዚህ ተጫዋች አድናቂ። ስለዚህ ወደ አትሌቲኮ ማድሪድ ሊያመራ ይችላል የሚል ሐሳብ አሁንም እየተነሳ ይገኛል። ከዚህ ይልቅ ግን
ላካዜትን ለመተካት ከፕሪሚየር ሊጉ ልምድ ካላቸው ተጫዋቾች መካከል ሁለቱ ተጫዋቾች ጋር ዲል ለማድረግ ስምምነት ለመፈጸም በመጪው መስኮት ላይ አርሰናል እየሰራ መሆኑ አንዳንድ ሚዲያዎች እየዘገቡ ይገኛሉ። አንደኛው ኤቨርተን አጥቂ ነው። ምክንያት በማንቸስተር በኦልድ ትራፎርድ ጨዋታ ላይ እንዳልተሰለፈ ይታወቃል። በጣም ግሩም አጥቂ እንደሆነ ይታወቃል። ይሄ ተጫዋች እሱ የማስፈራ ሀሳብ እንዳላቸው እየተነገረ ይገኛል። ከዛ በተጨማሪ ደግሞ የአስቶን ቪላ ዋትኪንስም እንደዚሁ በአርሰናል እንግዲህ እይታ ውስጥ መግባቱን እና ይሄ ተጫዋችም ይህንን ተጫዋች ከሁለት አንዱ የማስፈረም ሁለቱም ሳይሆን ከሁለት አንዱ የማስፈረም ፍላጎት እንዳላቸው ይታወቃል። ከዚህ ቀደም ኢንተር ሚላን አጥቂ ማርቲኔዝን ማስፈረም ብዙ ጥረት አድርገው እንዳልተሳካላቸው ይታወቃል። ያው ምክንያቱ ደግሞ ግልጽ ነው፣ ተጫዋቹም ጋር ያን ያክል ፍላጎት የለም። ምክንያቱም ከሌላ በቻምፒየንስ ሊግ ያለ ቡድን ነው። አርሰናል ደግሞ ወደ ቻምፒየንስ ሊግ ለመመለስ በጣም እየተፍጨረጨረ ብዙ በጣም አመርቂ የሚባል ተስፋም እያሳየ ያለ ቡድን አይደለም። ከዚህ አንጻር ማርቲኔዝን ለማስፈረም በጣም እንደተቸገሩ ይታወቃል። ከዛ ይልቅ ግን እንግሊዝ ውስጥ ካሉ ከአርሰናል በመጠኑ ቢሆን አነስ ይላሉ ተብሎ ከሚታሰቡ እና በዚያ ክለብ ቆይታቸው ደግሞ ስኬታማ ናቸው ተብሎ የሚታሰቡ ዋጋቸውም አንጻር የሆነ መንገድ ረከስ ያሉ አጥቂዎችን ለማስፈረም ጥረት እያደረገ እንደሆነ ታውቋል ማለት ነው። እንግዲህ አሉት የሚባሉ ነገሮች እነዚህ ናቸው። አድማጮቻችን፣ ለየት ያለ እስካሁን ድረስ እስካሁን ደቂቃ ድረስ ለየት ያሉ ስፖርታዊ ጉዳዮች ብዙ የተነሱ አይደለም። ለማንኛውም ግን በሀፍታይም ስፖርት ምናልባት የተለያዩ ስፖርታዊ ወሬዎችን መስማት እንፈልጋለን። ላላችሁን አድማጮቻችን እነዚህ እንግዲህ ለጊዜ ይበቃሉ ብለን እናስባለን። አሁን የምናቀርብላችሁ የሁሉ አዲስ ኦፕሬሽን የተሰኘውን ፕሮግራማችንን ይሆናል። የሁሉ አዲስ ኦፕሬሽን የሂትለር ወረራና የአዲሱ ጠቅላይ ሚኒስትር አጣብቂኝ በሚል ርዕስ የተሰናዳ ነው። ይህን ፕሮግራም እንግዲህ የስንብት ፕሮግራማችን እናደርጋለን ማለት ነው። ክቡራትና ክቡራን አድማጮቻችን እስከዚህ ደቂቃ ድረስ ከኛ ጋር አብራችሁ ስለቆያችሁ ክብረት ይስጥልን፣ በጣም እናመሰግናለን። ሐሙስ በልዩ የመዝናኛ ፕሮግራማችን አዳዲስ ነገሮችን ይዘን እንጠብቃችኋለን። ለዛሬው ግን የሂትለር ወረራና የአዲሱ ጠቅላይ ሚኒስትር አጣብቂኝ ይለናል። ዘንድ ግድ ሆኗል። የጠቅላይ ሚኒስትር ኔቪል ቻምበርሌን አዶልፍ ሂትለርን የማባበል ፖሊሲ አልሰራም። የቼኮስሎቫኪያን ክልልን ከፖላንድን አትንካ የተባለው ሂትለር መሬት ጠቦታል። ያየውና በምድሩ የበቀለው ሁሉ የኔ ቢሆን ብሎ ተመኘ። በ1930 የብሪታንያ አጋሮችን የፈረሙ ወረቀት በብረት ቀደደውና ሆላንድን በአመቱ ወረረ። ብሪታንያና ፈረንሳይ ጋሼ ጋሼ ሲሉት በነበረው ሰው ላይ ጦርነት አወጁ። የጠቅላይ ሚኒስትር ቻምበርሌን የሀገሪቱ የጦር ካቢኔና ልዩ የፖለቲካ አማካሪ ሆኖ ተሾመ። የሹመቱ ግን ቻምበርሌንን አላተረፉ። ግንቦት ላይ ናዚ ጀርመን ኖርዌይን ወረረ። የኖርዌይን ቁልፍ የማዕድን ቦታዎችንና የባህር በርማን ሂትለር ሳይቀድመን እንያዝ ያለው የቸርችል ምክር ሳይሰማ ኖርዌይ በናዚዎች ገባ። ይህኔ ቻምበርሌን አልቻለም ተባለ። የፖለቲካም ሆነ የዲፕሎማሲ ድጋፍ አጣ። ግንቦት 2 1932 ላይ የበቃኝ ወረቀቱ ለንጉሥ ጆርጅ ስድስተኛ አስገባ። የውጭ ጉዳይ ቸርችል
ሰዎች በአጋራቸው ፈረንሳይ ላይ መጠኑ የሰፋ ወረራ ፈጸሙ። ብዙም ሳይቆይ ፈረንሳይ በናዚዎቹ ካርታ ላይ ወደቀች። ይህኔ ጫናው በቸርችል ላይ መጣ። ሂትለርን አሁን ባለን የኃይል አሰላለፍ አናቆመው፣ እኛን እስካነካን ድረስ ለድርድር እንቀመጥ ተባለ። በጣሊያን በኩል ስለመጣው ሽምግልናም ተነገራቸው። ቸርችል ግን ታሪክ የማይረሳውን ውስጣራ እርምጃ ተራመዱ። ውሳኔያቸውንም ለህዝብ ይፋ አደረጉ። Was an action hero. He was a historian. He was a journalist. He combined incredible decision making, very clear decision making, with amazing rhetorical skills. Sir Winston Leonard Spencer Churchill was born into a wealthy family on November 30th, 1874, in Blenheim Palace, Oxfordshire, England. He went off to war very early, first as a correspondent and then as a combatant. Had this dramatic escape from prison camp. በምክር ቤት ፊት ቆመው ንግግር የሚያቀርቡት ሰው ብዙ ህይወት ያለፉ ናቸው። 66 ሆኖ ከተቆጠረው እድሜያቸው በላይ ብዙ አይተዋል። ሁሉን አደላድሎ ካኖራቸው ቤተሰብ ተለይተው ወታደሩን ተቀላቅለዋል። የሀገራቸውን መለዮ ለብሰው ከህንድ እስከ ሱዳን አልፎም እስከ ደቡብ አፍሪካ ዘልቀዋል። በደቡብ አፍሪካ ከሀገራቸው እንግሊዝ በተቃራኒው ቆሞ በተፋለሟቸው ቦየሮች እጅ ገብተው ከእስር አመተዋል። ወታደር ቤት ሲወጡ ለእውቅ የእንግሊዝ ጋዜጦች የጦር ዘጋቢ ሆነው ሰፍረዋል። ከመንግስት አገልግሎት ሲነሱ ደግሞ በርካታ መጽሐፍትን አሳትመዋል። በተለያየ ጊዜ የጻፏቸው መጽሐፍትም በስነ ጽሁፍ ዘርፍ የኖቤል ሽልማት አሸናፊ አድርጓቸው ስዕልም ሞክረዋል። ሀገራቸው የመጀመሪያውን የዓለም ጦርነት ስትጋፈጥ መንግስት ቤት የተመለሱት ዊንስተን ቸርችል ብዙ ጥፋቶች ቢመዘገቡባቸውም በደፋር ውሳኔያቸው ነው የሚታወቁት። ብሪታንያ ጠቅላይ ሚኒስትር መሆናቸው ሲታወጅ ከወግ አጥባቂው ከተራማጁ አድርገው ባዋቀሩት ካቢኔ በፍጥነት ስራ ጀመሩ። በጦርነት መሀል የበቀሉት ጠቅላይ ሚኒስትር በምክር ቤት ፊት ቆመው እንዲህ ተናገሩ። ጓደኞቼ፣ ወዳጆቼ፣ የቀድሞዎቹም የአሁኖቹም እንዲሁም አሁን የመንግስትን ቦታ የተቀላቀላችሁ ሁሉ ያለንን ፖሊሲ ጠይቃችሁናል። ምን እንዳለን ማወቅ ትፈልጋላችሁ? ያለን ወይም የምናፈልገው ነገር ደም፣ ትጋት፣ እንባና ላብ ብቻ። ቸርችል በዚህ ንግግራቸው ድፍን እንግሊዝን አንቀጥቅጠዋል። ፈረንሳዮች በጀርመን እንደተመቱ ቢያውቁም ተቃራኒውን ጭምር ለህዝብ ተናግረዋል። ሂትለርንና ናዚዎችን መፋለም ምርጫ የሌለው ጉዳይ ነው አሉ። ቫይረስ የንግግራቸው እንዲህም ብለዋል። እስከ መጨረሻው መዋጋት አለብን። በባህር ዳርቻዎች መዋጋት አለብን። በምድሩ ሁሉ መዋጋት አለብን። ደሴቶቻችንን ለመጠበቅ መዋጋት አለብን። በሰማይም በምድርም በባህርም መዋጋት አለብን። በፈረንሳይ ግንባር መዋጋት አለብን። በመስኩም በጎዳናው መዋጋት አለብን። የብሪታንያን ግዛት አጼ በሚያስከብር መልኩ መዋጋት አለብን። ይህንን እውቅ ንግግራቸውን ቢያቀርቡ ሀገራቸው ግን ግልጽ አደጋ ላይ ነበረች። ቀኝ እጃቸው ፈረንሳይ ናቸው። ቸርችል የኃይል ሚዛን እርሳቸው እንደራቀ ገብቷቸዋል። ለጉዳዩ እውቀት ያላቸው የመንግስት ሰዎች ንግግራቸውን ሲሰሙ የዋህ ወይም የቀውስ ሆኖባቸዋል። ቸርችል ግን ለዚህም ስራ እንደሚያስፈልግ አምኑ። በአጣብቂኙ ሰዓትም ስራቸውን ቀጠሉ። ቸርችል ይህንን ለማሳመን የብዙ ወራት ርቀት መሄድ ነበረ።
Thank you.
Commission, Commissionul Lunet, pe care poate și-o mutat-o, că numai să-i fac. Es rar, poate alături pe valea cu sa mântre, constatoria de răgăuiat, sa mă câta mă încărbit, pe cât tiba a dane ceobe pe a crabinete, zi mă s-a sfânt sa mi comitea valea o mutat-o, că numai să-i fac. Iar sa mă câta mai investimit, Commissionul Lunet, a trecut cu o iune și-o mult abusat, atât că numai să-i fac, pe sale vreau să-mi bat, sa mă câta mai investimit, Commissionul Lunet, es rar, cred că din nou că mănânci mult abonat, în care e tu, când mă trecut. Care cea care
ዜጎችም ይህን ችግር የሚያረጋግጡና የደረሰባቸውን ፈተናም የሚገልጹ ናቸው። ምንም ቤቱ እንዲሁ ያስከፍቱና ነገራቸው እንዲ አትዘጉላ ይመጣሉ፣ በምን ላይ ይመጣሉ፣ ይሰብራሉ። አሁን ጉልበት ያለን ትቅሻሻ ያለ ሽማግሌ መጣ እንጂ ባቡሩ እስነት የሚባል ነገር እና በቤት መተካካት የሌለበት ነገር ሆኖ ብዙ ተሸግረናል። ጦርነቱ ሲከፋት ሲጋብ ደግሞ ከዛ ከባድ መሳሪያ ከሆነ ሲመሪ ዚያ ሲወረው እና ዚ ሲወረው አስቀምጠናለ ቤት መታ ሰውሰውገድለብ ነበረ። ከቤት ሲመታ ነው ቤቱ ተገልብጣ እንዲሰው እንዲሁም ሽማግሌ የነበሩ ሰዎች እና በአሁኑ ሰዓት በተለይም በኮምቦልቻ የሚገኙት መጠለያዎች ውስጥ ያሉ ዜጎች ቁጥር ከ16,000 ከፍ የሚል ሆኖ እንደሚገኝ የከተማይቱ ምክትል ከንቲባ ኢንጂነር አህመድ የሱፍ ለጣቢያችን ተናግረዋል። ማህበረሰባችን የሚኖርባቸው ካምፖች አሉ። እነዚ ካምፖች 9 አካባቢ ከግለሰብ በኛ በመንግስት ደግሞ 8 ትምህርት ቤቶች አካባቢ በአጠቃላይ ወደ 17 ነበሩ። አሁን ደግሞ በዚህ 2-3 ቀን ውስጥ ተጨማሪ የሰው ኃይል እየመጣ ስላለ ተጨማሪ ትምህርት ቤቶቻችን እየተጨመሩ ያሉበት ስለሆነ ካምፖ በእርግጠኝነት ከ17-20 ባለው ውስጥ ያድጋል የሚል እምነት ነው ያለ። እነዚህ ተፈናቃዮች ዛሬ ላይ ቤት ንብረታቸውን ጥለው መጠለያ ጣቢያዎች ውስጥ ከከባዱ የህይወት ፈተና ጋር እየታገሉ ቢቆዩም ቁጥራቸው 1.9 ሚሊዮን የሚሆኑ ዜጎች ሽብርተኛው የህወሓት ቡድን በወረራ በያዛቸው ስፍራዎች ላይ ታግተው እንደሚገኙ የነገሩን ደግሞ የሰሜን ወሎ ዞን ዋና አስተዳዳሪው አቶ ወልደ ትንሳኤ መኮንን ናቸው። ከ1.9 ሚሊዮን በላይ 7 የከተማ አስተዳደሮች፣ 11 የገጠር ወረዳዎች፣ 18 ህብረተሰቡ ከባድ የሰቆቃ ውስጥ ነው ያለው። በተለይ በጥራት የተያዙ ከተሞችና ገጠር ወረዳዎች መብራት የላቸውም፣ ውሃ የላቸውም፣ የገንዘብ እንቅስቃሴ የለም፣ ወፍጮ የለም፣ የመድኃኒት አቅርቦት የለም። ለቋሚ ታካሚዎች ኤችአይቪ፣ ደም ግፊት፣ የስኳር፣ ሌሎች ተያያዥ ህክምና የለም። ቤቶች ወርመዋል። ህብረተሰቡ በቃላት ከሚገለጸው በላይ ከፍተኛ ችግር ውስጥ ነው ያለ። እነዚህም ተፈናቃዮች ለማገዝና ችግሩን ለመቅረፍ በርካታ ስራዎች መሰራት እንዳለባቸው የተነገረ ሲሆን ሁሉም መንግስታዊና መንግስታዊ ያልሆኑ ተቋማት የበኩላቸው እንዲወጡ በቀረበ ጥሪ መሰረት ቢጂአይ ኢትዮጵያ ባሳለፍነው ሳምንት በኮምቦልቻና ደሴ ከተማ ለሚገኙ ተፈናቃዮች ከ3 ሚሊዮን ብር በላይ የሚሻገር የአይነትና የገንዘብ ድጋፍ አድርጓል። ድጋፉን አስመልክቶ የቢጂአይ ኢትዮጵያ የኮምቦልቻ ፋብሪካ ሰራተኞች ማህበር ሊቀመንበሩ አቶ አልአዛር አሊ ይህን ብለዋል። በተከፈተብን ጦርነት ምክንያት ከፍተኛ ቁጥር ያለው ህብረተሰብ ከሰሜን ወሎ፣ ከአፋር፣ ከመኖሪያ ቀያቸው ተፈናቅለው ዛሬ በደቡብ ወሎ፣ በደሴ ከተማ፣ በኮምቦልቻና በአቅራቢያው ከተሞች በተለያዩ የመጠለያ ስፍራዎች የሚገኙ ሲሆን ተፈናቃዮችም ለከፍተኛ ማህበራዊ ችግር የተጋለጡ በመሆኑ የህብረተሰባችንና የመንግስት አስቸኳይ ድጋፍ የሚፈልጉበት ሁኔታ ላይ ይገኛል። ስለሆነም ድርጅታችን ቢጂአይ ኢትዮጵያ በዚህ ጦርነት ምክንያት ከመኖሪያ ስፍራቸው ለተፈናቀሉ ወገኖቻችን የኮምቦልቻ ቢራ ፋብሪካ መሰረታዊ ሰራተኛ ማህበር ከሰራተኛው ላይ የተሰበሰበው 2,268,552 ብር የኮምቦልቻ ከተማ አስተዳደር ከንቲባ ጽሕፈት ቤት ድጋፍ በማህበሩ በኩል ያደረግን መሆናችንን ለመግለጽ እወዳለሁ። ይሁን እንጂ ተፈናቃዮቹ ዛሬም ድረስ ያሉበት ፈተናና የከፋ ችግር እንዲህ በቀላሉ ተነግሮ የሚያልቅ አይደለምና የሁሉም አካላት ተረባርበው ሁሉም ድጋፍ በእጅጉ አስፈላጊ ሆኖ መገኘት እንዳለበት በስርዓት በሁለቱ ከተሞች ማለትም በደሴና ኮምቦልቻ ተዘዋውረው የተመለከታቸው ዜጎች ያሉበት ሁኔታ ጠቋሚ ሆኖ አግኝቶታል። ያነጋገርናቸው የከተማይቱ ነዋሪዎች፣ ተፈናቃዮችና መንግስታዊ የስራ ኃላፊዎችም ይህንን ጉዳይ አረጋግጠዋል።
አመራሮቹ ሰራተኞች ስም የእንኳን ደስ አሉት መልእክት አቀርባል። አባዋ ትሬዲንግ ካሪት ተበቀ የማህበር መላው ሰራተኞቹና ማኔጅመንቱ የስድስተኛውን ሀገራዊ ምርጫ ውጤት መሰረት አድርጎ በተካሄደው የመንግስት ምስረታ የተሰማውን ልባዊ ደስታ እያስተላለፈ መጪው የስራ ጊዜ ስኬት እንዲሆን መልካም ምኞቱን ገልጿል። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በኢትዮጵያ የሚያገለግሉ በመመረጡ እንኳን ደስ አሉ ሲል የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አመራሮቹና ሰራተኞቹ መልካም ስራ ዘመን እንዲሆን ምኞቱን አስተላልፏል። በተመሳሳይ አንበሳ ጫማና ማስተካከለ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዳግም የኢትዮጵያ ጠቅላይ ሚኒስትር በመሆኑ ስለተመረጡ አመራሮቹ ሰራተኞች ስም የእንኳን ደስ አሉ መልእክት አቅርቧል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ አቶ ዳዊት የሽጥራ በጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አሉት መልእክት አስተላልፏል። ቢሮ ኃላፊው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዳግም የኢትዮጵያ ጠቅላይ ሚኒስትር በመሆኑ ስለተመረጡ በትራንስፖርት ቢሮ አመራሮቹና ሰራተኞች ስም የትራንስፖርት አገልግሎት አሰጣጥ መመሪያና በተላለፉ 15460 አሽከርካሪዎች ላይ እርምጃ ተወስዷል ሲሉ በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር አቶ አረጋዊ ማሩ በተለይም ለብስራት ሬዲዮ ተናግሯል። በእነዚህ ጥፋተኞች ላይ በተወሰደም እርምጃ 8,513,000 ብር በላይ መሰብሰብ ተችሏል ብሏል። ቅጣቱ የተጣለው ትርፍ በመጫን ከታሪፍ በላይ በማስከፈል ከተመደቡበት ርቀት በታች አቆራርጠው በመጫን ታፔላ ባለመስቀልና ተያያዥ ጥፋቶችን በመፈጸም አሽከርካሪዎች ላይ ነው። ይህም የክትትልና ቁጥጥር ስራ በስፋት እየተሰራ መሆኑን የሚያመላክት ሲሆን በቀጣይም የክትትልና ቁጥጥር ስራው በቴክኖሎጂ የተደገፈ አሰራር በመዘርጋት አሰራሩን ማጠናከር ያስፈልጋል ሲሉም ተናግረዋል። በከተማዋ የትራንስፖርት አገልግሎት አሰጣጥ መመሪያና በአግባቡ በመተግበር ነዋሪዎች ከእንግልት ተጨማሪ ክፍያ ለመከላከል ትኩረት ተሰጥቶ እየተሰራ ይገኛል። በተለይም በበዓላትና በምሽት ወቅት መመሪያን በሚተላለፉ አሽከርካሪዎች ላይ የክትትልና ቁጥጥር ስራው ተጠናክሮ እንደሚቀጥል የትራንስፖርት ቢሮ አስታውቋል። ከትራንስፖርት አገልግሎት ከአሰጣጥ ጋር ተያይዞ የተቀመጠውን መመሪያ በተግባር የትራንስፖርት እጥረት እንዳይከሰት አሽከርካሪዎች ኃላፊነታቸውን እንዲወጡ ሲሉ አቶ አረጋዊ ጨምሮ ለብስራት ሬዲዮ መናገራቸውን ቤተልሔም እሸቱ ዘግባለች። ክልል በአንድ ሳምንት ውስጥ በደረሰው የትራፊክ አደጋዎች 11 ሰዎች ህይወት አልፏል። ከመስከረም 19 እስከ መስከረም 25 ቀን 2014 ዓ.ም ድረስ ባጋጠሙ የትራፊክ አደጋዎች የ11 ሰዎች ህይወት ሲያልፍ በ6 ሰዎች ላይ ከባድ፣ በ11 ሰዎች ላይ ቀላል የአካል ጉዳት እንዲሁም 8 የንብረት ውድመት ደርሷል። ይህም በገንዘብ ሲተመን 3,250,000 ብር በላይ እንደሚገመት ተጠቁሟል። አደጋዎቹ በምዕራብ፣ በደቡብ ምዕራብ ሰሜን ሸዋ፣ በሰሜን ሸዋ ቅንብ ቤት ወረዳዎችና በምዕራብ አርሲ ነገሌ አርሲ ከተማ የደረሱ ናቸው። አደጋዎቹ ከንጋት 3 ሰዓት እስከ ምሽቱ 11 ሰዓት የደረሱ ሲሆን አብዛኞቹ አደጋዎች በከባድ ተሽከርካሪና በባለ 3 እግር ተሽከርካሪ የተከሰቱ መሆናቸው ተገልጿል። የአደጋዎቹ ሁኔታ ካለፈው ሳምንት ጋር ሲነጻጸር የጨመረ ሲሆን መንስኤዎቹ ከፍጥነት ላይ ማሽከርከር፣ የጥንቃቄ ጉድለትና ለእግረኛ ቅድሚያ ለመስጠት መሆኑ በኦሮሚያ ፖሊስ የትራፊክ ደህንነትና ቁጥጥር ክፍል ባለሙያ የሆኑት ሳጅን የባሌ ወርቅ ደጀኔ ለብስራት ሬዲዮ መናገራቸውን ናትናኤል ሀብታሙ ዘግቦታል። ሰባ ሁለት
ኪሎ ሜትር ርዝማኔ ያለው የደቆሎ ከለላ የአስፋልት መንገድ ግንባታ ፕሮጀክት በተያያዘው ዓመት ይጠናቀቃል ተባለ። የደቆሎ ከለላ የአስፋልት መንገድ እስካሁን ባለው አፈጻጸም ከ40 ኪሎ ሜትር በላይ የአስፋልት የማንጠፍ ስራ ተከናውኗል። እንዲሁም የአፈር ሙሌት፣ የውሃ መፍሰሻ ቱቦና ድልድዮች ግንባታ፣ እንዲሁም የቤዝ ኮርስ መብረት፣ የአቃፊ ግንብና ሌሎች የግንባታ ስራዎችም እየተሰሩ ነው ሲሉ በኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ኃላፊ የሆኑት አቶ ሳምሶን ወንድሙ ለብስራት ሬዲዮ ተናግረዋል። በተያያዘው በጀት ዓመት ሙሉ ለሙሉ ተጠናቀው ለትራፊክ ክፍት ለማድረግ በትኩረት እየተሰራ ነው ብለዋል። 1,299,846,000 ብር ወጪ የተደረገበት የሚገኘው የመንገድ ፕሮጀክት ወጪውን የሚሸፍነው በኢትዮጵያ መንግስት ነው። ሀገር በቀሉ ሰንሻይን ኮንስትራክሽን ኃይሉ የጠበቀ የግል ማህበር ግንባታውን እያከናወነ ሲሆን የደጎሎ ከለላ የመንገድ ፕሮጀክት ከዚህ ቀደም በጠጠር ደረጃ የነበረ ሲሆን ካለው ኢኮኖሚያዊ እና ማህበራዊ ጠቀሜታ አንጻር በአስፋልት ደረጃ እንዲገነባ ሆኗል። መስመሩ በአማራ ብሔራዊ ክልል መንግስት በደቡብ ወሎ ዞን ስር የሚገኝ ሲሆን የግንባታው መጠናቀቅ በዋነኝነት የጃማ ወረዳ እና የከለላ ወረዳን ሹ በሆነ አስፋልት መንገድ እያስተሳስራል ተብሏል። ግንባታው ሲጠናቀቅ በአካባቢው የሚገኘውን ከፍተኛ የግብርና ምርቶች ወደ ማዕከላዊ ገበያ በተሻለ ዋጋ በመሸጥም አምራችና ሸማቹን ተጠቃሚ የሚያደርግ ሲሆን በተለይም የአባ ጊዮርጊስ ዘጋስጫ ገዳም እና የሼህ ሁሴን መስጊድን በአካባቢው ስለሚገኙ የመንገዱ መገንባት ወደ ስፍራው የሚያደርገውን ጉዞ ለሀገር ውስጥ የሚሆን ለውጭ ሀገር ጎብኝቶችም አመቺ ያደርገዋል ተብሏል። የመንገድ ፕሮጀክቱ የጎን ስፋቱ በወረዳ 21 ሜትር በቀበሌ 12 ሜትር እንዲሁም በገጠር መንገድ ትከሻን ጨምሮ ከ8 እስከ 10 ሜትር ስፋት እንደሚኖረው ተደርጎ ነው የተገነባው ሲሉ አቶ ሳምሶን ጨምሮ ለብስራት ሬዲዮ መናገራቸው ቤተለይ ውሸት ዘግበዋለች። ወዳጅና መንፈስ አዳሽ የሆነው ቴስቲስ ቺፕስ በየትኛውም ሰዓት ቅድድ ሽም አድርገን ኃይል ስሜት ንቃታችንን እናነስ። በቺስ በቶማቶ እና በባርቢኪው ጣዕም የተዘጋጀ ቺፕስ ቴስቲስ ቺፕስ። የኢትዮጵያ መድን ድርጅት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዳግም የኢትዮጵያ ጠቅላይ ሚኒስትር በመሆን ስለተመረጡት በተቋሙ የአመራሮቹ ሰራተኞች ስም የእንኳን ደስ አሉት መልእክት አቅርበዋል። ኦሊቪር ሊቢያ ሰራተኞቹና ማኔጅመንቱ የስድስተኛውን ሀገራዊ ምርጫ ውጤት መሰረት አድርጎ በተካሄደው የመንግስት ምስረታ የተሰማውን ልባዊ ደስታ እያስተላለፈ መጪ የስራ ጊዜ ስኬታማ እንዲሆን መልካም ምኞቱን ገልጿል። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ኢትዮጵያን እንዲያገለግል በመመረጡ እንኳን ደስ አሉት ሲሉ ያልተለመደ
Eu
Era, bă, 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 bă,